የአዲስ አበባ ገቢዎች ቢሮ የ2016 በጀት ዓመት የገቢ አሰባሰብ ስራ በስኬት ተጠናቆ በ2017 ለመሰብሰብ የተያዘውን ገቢ በጋራ ለማሳካት የሚያስችል የንቅናቄ መርሃ ግብር አካሄደ። በንቅናቄው መድረክ ላይም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ተገኝተው ሽልማት ሰጥተዋል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በ2016 በገቢ አሰባሰብ የተሳተፉና ለውጤታማነቱ አስተዋጽኦ ያበረከቱ አካላትን ሁሉ አመስግነው በ2017 በጀት ዓመት ለመሰብሰብ የታቀደው የ230 ቢሊዮን ብር ገቢ ማሳካት እንዲቻል ለባለድርሻ አካላት አደራ ሰጥተዋል። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ አደም ኑሪ በበኩላቸው የከተማዋ ገቢ የማመንጨት አቅም በ35% ከፍ ማለቱንና በፍቃደኝነት ግብርን የመክፈል ባህል ማደጉን ገልጸው የሚመለከታቸው አካላት በ2017 ለተያዘው በጀት እቅድ መሳካት የበኩላቸውን እንዲወጡ በድጋሚ ጥሪ ማስተላለፋቸውን የዘገበው የገቢዎች ሚኒስቴር ነው። የገቢዎች ሚኒስቴር ከክልልና ከተማ አስተዳደር ገቢ ሰብሳቢ ተቋማት ጋር በቅንጅት መስራት የሚያስችለውን የመግባቢያ ስምምነት ሰነድ ተፈራረመ። በፌዴራልና በክልል እንዲሁም በከተማ አስተዳደር የገቢ ሰብሳቢ ተቋማት መካከል ቅንጅታዊ አሰራርን ማጠናከርና ክፍተቶችን ማጥበብ በማስፈለጉ የመግባቢያ ስምምነት ሰነድ ተዘጋጅቶ ለመፈራረም መቻሉ ተገልጿል። የስምምነቱ ዓላማ በፌዴራል መንግስት በክልልና በከተማ አስተዳደር ገቢ ሰብሳቢ ተቋማት ተግባራዊ እየተደረገ ያለው የታክስ አስተዳደር ስርዓትን ማጣጣም፣ የታክስ ሕግ ተገዥነትን በማረጋገጥ ኢኮኖሚው የሚያመነጨውን ገቢ በአግባቡ መሰብሰብ፣ ለኢንቨስትመንትና የንግዱ ማህበረሰብ ምቹ፣ ቀልጣፋ፣ ፍትሐዊ እንዲሁም ተገማች አገልግሎት መስጠት እንደሆነ በመግባቢያ ሰነዱ ተመላክቷል። የመግባቢያ ስምምነቱን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ከሁሉም ክልሎችና የከተማ አስተዳደሮች ገቢዎች ቢሮ ኃላፊዎች ጋር ተፈራርመዋል። ከተከፋይ ሂሳቦች ላይ ግብርን ቀንሶ ማሳወቅ ወይም ዊዞልዲንግ የምንለው በኢትዮጵያ ውስጥ በሚካሄድ የእቃ ወይም የአገልግሎት ግዢ ገዢው ከአቅራቢው ላይ ወይም ከሻጩ ላይ ለግብር ሰብሳቢ መስሪያ ቤቱ የሚከፈለውን ግብር ቀንሶ በማስቀረት ተግባራዊ የሚደረግበት ስርዓት ነው። እንግዲህ የተቀናሽ መጠኑን ስንመለከት የእቃ አቅርቦት በሚሆንበት ጊዜ ወይም እቃ ግዢ በሚፈጸምበት ጊዜ የክፍያ መጠኑ 10,000 ብር እና ከዛ በላይ በሚሆንበት ጊዜ፣ እንዲሁም ደግሞ የአገልግሎት ግዢ በሚሆንበት ጊዜ የክፍያ መጠኑ ከ3,000 ብር በላይ በሚሆንበት ጊዜ የጸና የንግድ ፍቃድና የግብር ከፋይ መለያ ቁጥር ወይም ቲን ነምበር የምንለው የሚያቀርብ ከሆነ አቅራቢው 3% ተቀናሽ ተደርጎ መያዝ አለበት። ይህን ማዕቀብ ከሆነ 30% ተቀናሽ ተደርጎ ለገቢ ሰብሳቢ መስሪያ ቤቱ ማሳወቅ ይጠበቅብናል ማለት ነው። ይህ ተፈጻሚ የሆነው በዚህ ወር ውስጥ የተከናወነውን አጠቃላይ ተቀናሽ መጠን የሰበሰብነውን በሚቀጥለው ወር ከ1-30 ባሉት ጊዜያት ውስጥ አሳውቆ የሰበሰበውን መክፈል ይኖርበታል። ይህ የቅድመ ግብር ተቀናሽ ተግባራዊ የሚያደርጉ ወይም ኃላፊነት የተሰጣቸው ድርጅቶች ማማን ናቸው የሚል ስንመለከት፣ በመጀመሪያ በሕግ የሰውነት አካል የተሰጣቸው ድርጅቶች የመጀመሪያ ኃላፊነት አላቸው። የመንግስት መስሪያ ቤት ድርጅቶች፣ እንደዚሁም ለልማት ያልተቋቋሙ ድርጅቶች፣ ከዚያም ውጭ ደግሞ በኢትዮጵያ ውስጥ በዲፕሎማቲክ ሚሽን ሊሆን ይችላል፣ በኤምባሲዎች ውስጥ ሊሆን ይችላል። በእነዚህ ውስጥ ተቀጥረው የሚሰሩ ሰራተኞች ድርጅቶቹ ግዴታ ስለሌለባቸው የተቀናሽ ግብሩን ቀንሶ የማሳወቅ ግዴታ ስለሌለባቸው ግዴታ የተጣለው በተቀጣሪ ሰራተኞቹ ላይ ነው። ሰራተኞቹ ግብራቸውን ቀንሰው ማሳወቅ ይጠበቅባቸዋል ማለት ነው። የቅድመ ግብር ታክስ ተግባራዊ የማይደረግባቸው የንግድ እንቅስቃሴዎች ዘርፎች ምንድን ናቸው የሚሉትን ስንመለከት፣ የመጀመሪያው የእንስሳት እና የሰው ሕክምና ተግባራዊ ይደረግበትም፣ የውሃ አገልግሎት ታሽጎ የሚሸጥ ውሃን ሳይጨምር፣ የአየር
የውሃ የየብስ ትራንስፖርት ኪራይን ሳይጨምር የቴሌኮሙኒኬሽን አገልግሎት እንደዚሁም ደግሞ በቀደም የተጠቀስኳቸው በአገራዊ ዲፕሎማቲክ ሚሽን የተቋቋሙ የነ ዓለም አቀፍ ድርጅቶች ኤምባሲዎች ኮንስላሮች እነዚህ በሙሉ ተፈጻሚ የማይደረግባቸው ዘርፎች ናቸው ማለት ነው። እንግዲህ ግብር ከፋዮች ወይም ድርጅቶች ይሄንን ታክስ ወይም ቅድመ ግብር ታክስ የምንለውን ተግባራዊ እንዲያደርጉ ወይም ኃላፊነት ተሰጥቷቸው ኃላፊነታቸውን ካልተወጡ ምን ይደረጋል የሚለው በሕጉ መሰረት የተቀመጠው ቀንሰው አሳውቀው ባልከፈሉት የግብር መጠን ላይ 10% ቅጣት እንደሚከፍሉ በታክስ አስተዳደር አዋጃችን ላይ የተቀመጠ መሆኑን ለመግለጽ ወዳለሁ። ኢትዮጵያ ለበርካታ ዘመናት ከራሷ በሚመነጭ ገቢ የራሷን ወጪ ከመሸፈን ይልቅ አብዛኛው ከርዳታና ብድር በሚገኝ የገንዘብ ምንጭ ሀገራዊ በጀትን ስደጉም ቆይታለች። ይህንን ትክክል ያልሆነ አካሄድ በመረዳት ከራስ በሚገኝ ገቢ የራስን ወጪ ለመሸፈን ከፍተኛ ኃላፊነትን ተረክቦ የገቢዎች ሚኒስቴር ወደ ስራ ከገባ ሰንበት በት ብሏል። በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ በሆነ ግብር ለሀገር ክብር በተሰኘ ንቅናቄ በተገኘ ውጤት በየአመቱ ንቅናቄው እንዲቀጥል ሆኗል። ይህም በእያንዳንዱ የገቢዎች ሚኒስቴርና ጉምሩክ ኮሚሽን ቅርንጫፍና በክልል ገቢዎች ቢሮዎች ላይ ለውጦች መኖራቸው በየጊዜው በሚወጡ መረጃዎች ይፋ ይደረጋሉ። በአገልግሎት አሰጣጥ፣ በቴክኖሎጂ አጠቃቀም፣ በኮንትሮባንድ ቁጥጥር፣ የንግድ ስርዓቱን በማሻሻልና በገቢ አሰባሰብ ላይ የታዩ ለውጦች የዚሁ ንቅናቄ ውጤት መሆናቸውም በተለያዩ ቅርንጫፍ የስራ ኃላፊዎች ይገለጻል። ጀግኖች አባቶቻችን በአድዋ ጦርነት ባስመዘገቡት ታላቅ ገድልና ባጎናጸፉት ሉዓላዊነት ታሪክ ሲዘክራቸው ይኖራል። አድዋ የጥቁር ህዝቦች ኩራትና የመላው አፍሪካ መመኪያ ነው። ቀደም ብዬ ለመግለጽ እንደሞከርኩት የካቲት 23 2015 የአድዋ ድል በዓል በተከበረበት ቀን ኢኮኖሚው የሚያመነጨውን ገቢ በብቃት በመሰብሰብ ከድህነት አዙሪት በመውጣት የሀገራችንን ሁለንተናዊ እድገት ለማብሰር የሚያግዝ ሀገር አቀፍ የታክስና የጉምሩክ ህግ ተገዥነት ንቅናቄ መክፈቻ መርሃ ግብር አካሂደናል። በአድዋ ድል የድል በዓል ቀን ግብር ለሀገር ክብር ብለን ንቅናቄ ስንጀምር አንድ ትልቅ የታሪክ ምዕራፍ ለመጻፍ መላው ኢትዮጵያውያንን በአንድ ልብ ለአንድ ዓላማ ለማሰለፍ ትልቅ ተምሳሌትነት ስላለው ነው። ይህንን አዲስ ምዕራፍ በመንግስት በግሉ ዘርፍና በመላው ህዝባችን ትብብር እውን በማድረግ የኢኮኖሚ ሉዓላዊነታችንን በማረጋገጥ የራሳችንን ደማቅ ታሪክ መጻፍ ይኖርብናል። ግብር ለሀገር ክብር በሚል መሪ ቃል ከ2015 በክቡር ጠቅላይ ሚኒስትሩና በክቡር ሚኒስትሯ ላውንች ከተደረገ ጊዜ ጀምሮ በርካታ ስራዎች እንደ ቅርንጫፍ ጽሕፈት ቤት እየተሰሩ ነው። በዋናነት አንዱ ከዚህ ህግ ከማስከበር አኳያ ኮንትሮባንድና ህገወጥ ንግድን ከመከላከል አንጻር በርካታ ስራዎች ተሰርተዋል። ያው የግብር ለሀገር ክብር መርሁ ሌሎች ባለድርሻ አካላት ባሳተፈ መልኩ የኮንትሮባንድ መከላከል ስራውን ውጤታማ ለማድረግ አንዱ አላማው መስሎ ስለነበረ በዚህ ረገድ በርካታ ስራዎች ተሰርተዋል። የህዝብ ንቅናቄ፣ በትምህርት ቤቶች የተሰሩ የግንዛቤ ማስጨበጫ ስራዎች፣ የተማሪዎች ውድድር፣ ከዚህም ባለፈ ደግሞ ህብረተሰብ ጋር ያለንን ግንኙነት ይበልጥ ለማጠናከር የሚረዱ የህዝባዊ ውይይቶች፣ ስብሰባዎች፣ ቅንጅታዊ ስራዎችን ሊያጠናክሩ የሚሰሩ ስራዎች ተሰርተው በርካታ በኮንትሮባንድ መከላከሉ በቀረጥና ታክስ አሰባሰቡ የተሻለ የሚባሉ ስራዎች እንደ ጉምሩክ ኮሚሽንም እንደ ቅርንጫፍ ጽሕፈት ቤትም የተሰሩ ናቸው ብለን መውሰድ እንችላለን። ታክስ ንቅናቄው ያው ከመጋቢት እስከ መጋቢት ነው የጀመረው። የእኛም ቅርንጫፍ ጽሕፈት ቤት ሐምሌ ላይ ነው የተመሰረተው። ያው አዲስ ቅርንጫፍ ጽሕፈት ቤት ነው። ተቋሙ ትልቅ የታክስ ንቅናቄ ከሰራባቸው ወይም ደግሞ ተግባራዊ ካረገባቸው ብራንቾች አንዱ ይሄ ነው። ያው የአገልግሎት አሰጣጡ የተሻለ ተደራሽ እንዲሆን ግብር ከፋዮች በሴግመንቴሽን በመለየት ይሄንን ብራንች አቋቁሟል። ይህም በመቋቋሙ ግብር ከፋዮች ባሉበት እንዲያሳውቁ ከማድረግ ቴክኖሎጂን ከመጠቀም እንደዚሁም ደግሞ የአገልግሎት አሰጣጡ የተሻለ እንዲሆን ከማድረግ አንጻር ትልቅ አስተዋጽኦ አለው። ይህም ትልቅ ውጤት ያስመዘገበበት ነው። አንደኛው
ገቢ አቅም እየጨመረ መምጣት ነው። ከ2015 በጀት አመት የ2016 በጀት አመት አፈጻጸማችን ቅድም እንደተገለጸው 96% መድረስ የቻልነው በ11 ወር እንዲሁም በበጀት አመቱ መጨረሻ ላይ 529 ቢሊዮን ለመሰብሰብ ያቀድነውን እቅድ ለማሳካትና ውጤታማ እንዲሆን ይህ ሀገራዊ ግብር ለሀገር የሚንቅናቄ ትልቅ አቅም ሆኖልናል። በዚህም ስርዓት በተለይም ከሚመለከታቸው ባለድርሻ አካላት ጋር በመጋራ በመቀናጀት እነዚሁ የሚመለከታቸው ባለድርሻ አካላት ከኛ ጋር ተቀናጅተው በመስራት እንዲሁም የግብር ከፋዩ ማህበረሰብ ቀናን ተብብር በማሳየቱ ምክንያት እኛ እንደ ሀገር የጀመርነውን ግብር ለሀገር የሚንቅናቄ ውጤታማ እንዲሆን አድርጎናል። በጀመረኛ በአራት ከፈልናቸው ንቅናቄውን ስናካሄድ አንደኛው የከፈልነው ምንድነው? ታማኝ ግብር ከፋዎች ለማናቸው የሚለውን እነሱን የመለየት ደረሰኝ የሚቆርጡ በወቅቱ ግብራቸውን የሚያሳውቁ ያለባቸውን በወቅቱ የሚከፍሉትን እነሱን የመለየት እነሱን ለሽልማት የማዘጋጀት የማበረታታትና ሂስትሪያቸውን በደንብ የመለየት ስራዎች የተሰሩበት ነው ያለው ማለት ነው። በሁለተኛ ደረጃ ላይ ምንድነው ድጋፍ የሚያስፈልጋቸው የግንዛቤ እጥረት ያለባቸው በርካታ የማህበረሰባችን ክፍሎች አሉ። ስለዚህ እነሱ ደግሞ ቢደገፉ ሊቀየሩ የሚችሉት የትኞቹ ናቸው የሚለውን ነገር ድጋፍ የማድረግ ማለት ነው። ሶስተኛው ደግሞ ኮንቲኒዩስሊ ቁጥጥር የሚያስፈልጋቸው የትኞቹ ናቸው፣ ክትትል የሚያስፈልጋቸው የደገፉም ክትትል የሚያስፈልጋቸው ላይ ሁልጊዜ ክትትል የማድረግ ነገር ማለት ነው። አራተኛው ላይ የማይቆርጡ በቃ ፈጽመውኑ ታክስን የሚሰውሩ የሚያጭበረብሩ እነሱ ላይ ምንድነው የማያዳግም እርምጃ የመውሰድ ጥናት የማድረግ በኢንተለጀንስ የመከታተል የሚሰውሩት ነገር ምንድነው፣ የማያሳውቁት ምንድነው፣ ችግራቸው ምንድነው፣ ሆን ብለው ነው አይደለም የሚለው ነገር በደንብ ከተጠና በኋላ ኦፕሬሽን በማድረግ እነኛን ሰዎች በህግ ተጠያቂነት በማድረግ ነው። ግብር ከፋዮች የግብር ለሀገር ክብር ንቅናቄን ከመቀላቀል አልፈውም በታማኝነት ግብር ከፋይነት ውቅና እንደሚያገኙ በተዘዋወርንባቸው የገቢዎች ሚኒስቴር ቅርንጫፎች ለመመልከት ችለናል። ግብር ከፋዮችም ገቢ ለሀገር ክብር ያለው ሚና በውኑ ስለመረዳታቸው ይናገራሉ። ግብር በሀገር እድገት ላይ ያለው ተጽዕኖን በተግባር እያየኑ ያለ ይመስለኛል። ሀገር ሲለወጥ ሁሉ ነገሮች እየተለወጡ እና በታማኝነት ግብር መክፈል ለራስ ሰላም ነው። አንደኛ ሰላም ነው። ንጹህ ስራ ተሰርቶ ንጹህ መክፈል ያለብህን ለመንግስትም ለሰራተኛው ለሁሉም ተከፍሎ ማለፍ ለአንድ ድርጅት ሰክሰስ ነው፣ ውጤት ነው ብዬ ነው የማስበው። ምን ያህል ግብር ጊር እንደሆነ የሀገርን እንዳለ አጠቃላይ እንትን ምን ያህል እንደሚያንቀሳቅሰው አይተነው። ከዚህ አኳያ ያው እኛ ታማኝ ግብር ከፋዮች ተባል ከፍተኛ ኃላፊነት እንዳለብን እና ቀጣዩንም አመት በእንትን እንደምንጀምር ነው ያበሰር ነው በጥሩ መነሳሳት። ግብር መክፈል ደስ ይላል፣ ምክንያቱም ጥሩ ኮንፊደንስ አለን ስንሰራ። ምንም የፋይናንስ ባለሙያ ስለሆንኩኝ በግብር ላይ ያለውና ታማኝ ግብር ከፋይ መሆንና ኢቭን ለሰራተኛው ላለው ሰራተኛ ደስ ብሎ ትሰራለህ እዛ ፋይናንሱ ቦታ ላይ ስትሆን ትክክለኛ ንጹህ ነገር ስሰራ ሁሌ በኮንፊደንስ ነው የምንኖረው። ታክስ ገባ፣ ገቢዎች መጣ ምናምን። አሁን ብዙ አይነት ሰዎች እኔም አድቫይዝ የማረጋቸው ሰዎች አሉ። ማለት ገቢዎች ሲባል ምንም እኛ የሚያስፈራ ነገር የለም። ምናልባት ልንሸለም ነው የምንለው ኢቭን ሲደወልልን እና እኛም በጥራት እንሰራለን። የከበደን ነገር ሂደን እናማክራለን። ቅድሚያ የሚሰጠን ነገሮች ብዙ ነገሮች አሉ። በገቢዎችም በሲስተሙም ላይ ይህን ነገሮችን ሂደን ፌስ ቱ ፌስ ኮሚኒኬት እናደርጋለን ማለት ከታክስ ኦፊሰሮች ጋር ና ደስተኛውን እየሰራ ነው። ታማኝ ግብር ከፋዮች ነን፣ ተሸላሚዎችም ነን። ከዚህ በፊት ተሸልመናልም፣ ሰርቲፊኬት ተሰጥቶናል በታማኝ ግብርነታችን። እንደ ታማኝ ግብር ከፋይ መሆናችን ደግሞ በሂሳብ አሰራራችን ላይ በጣም ፐርፌክት የሆነ አሰራር አለን። ማለት በኢፔመንት ነው የምናሳውቀው፣ በትክክል ነው የምንሰራው፣ ደረሰኞቻችንም በትክክል ነው እያቀረብን ያለ ነው። እንደ ሀገር ደግሞ ታማኝ መሆናችን ያኮራል።
በአመቱ በተካሄደው የግብር ለሀገር ክብር ንቅናቄ በእቅድ የተቀመጠውን ከ520 ቢሊዮን ብር በላይ ገቢ ለመሰብሰብ ርብርብ ሲደረግ እንደነበር ይታወቃል። በ11 ወራት እንኳን 96 በመቶ የሚሆነው የዚህ እቅድ ገቢ መሰብሰቡ ተገልጿል። የዚህ ውጤት መነሻ በዋናነት ህገወጥ ንግድ፣ ኮንትሮባንድ፣ ደረሰኛ አጠቃቀምና የሽያጭ መመዝገቢያ መሳሪያ ላይ የተወሰዱ እርምጃዎች የንቅናቄው ትሩፋት በመሆናቸው ሚናቸው ቀላል የማይባል መሆኑ ተነግሯል። ጅጅጋ ጉምሩክ ከሚያስተዳድራቸው የጂኦግራፊካል አቀማመጥ ረገድ በጣም ሰፊ ነው። እሱ ብቻ ሳይሆን ባለው የአንዳንድ ፕሮጀክት በነበሩ በሰሩ ስራዎችም ህብረተሰቡ ላይ ያሉ ግንዛቤዎችን ለመቀየር በርካታ ስራዎች ከቀበሌ ጀምሮ እስከ ወረዳ ድረስ እስከ ላይኛው እርከን ድረስ ባሉ ስራዎች ግንዛቤ ማስጨበጫ እንደ ንቅናቄ መድረክም የሰሩ ስራዎች አሉ። ይሄ ከክልሉ ጋር በተለይ ከክልሉ መስተዳድር ጋር በተሰሩ ስራዎች ውጤታማ ስራዎች ተሰርተዋል። ግንዛቤውም ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ አለ። በአሁኑ ሰዓት በተለይ እንደ ሶማሌ ክልል ጉምሩክ የሚሰራው እንደ ፌዴራል መስሪያ ቤት የሚሰራው እንዳለ ሆኖ በቅንጅታዊ ስራዎች በርካታ ስራዎች የኮንትሮባንዱን ከመከላከል አንጻር እየተሰራ ነው። ያም ብቻ ሳይሆን ህብረተሰቡም ራሱ በአሁኑ ሰዓት ያለው ግንዛቤ እየተለወጠ ለኮንትሮባንድን ለመከላከል ራሱ ማስተዋጽኦ የሚያደርግበት ሁኔታ ከበፊቱ እየተሻሻለ የመጣበት ሁኔታዎች አሉ። ውጤትም አግኝተንበት ነው። አገልግሎት አሰጣጡ ያው ተቋሙ ትልቁን ውጤት እያስመዘገበበት ያለው የኢታክስና ኢፔመንት ትግበራ ነው። ይሄ ማለት ግብር ከፋዩን ወጪ ለመቀነስ ግብር ከፋዩ ባለበት ሆኖ እንዲያሳውቅ ክፍያውንም እንዲፈጽም የማድረግ ስራዎች ተሰርተዋል። ከዚህም ዋነኞቹ በኢፔመንት ተግባር ስንሄድ ከባንክ ቱ ባንክ ወጪ ሆኖ የነበረውን አሁን ኦንላይን መተግበር ነው። ከዚህ በተጨማሪ በዚህ ዓመት ደግሞ ትልቅ የተካሄደው የቴሌብር ትግበራ ነው። ታክስን በቴሌብር የመክፈልና ሰፊ የቴክኖሎጂ አጠቃቀሞችን ተጠቅመዋል። ይሄ ደግሞ ለግብር ከፋዩ ከፍተኛ አስተዋጽኦ አድርጎለታል። ምክንያቱም ባለበት ሆኖ እንዲያሳውቅ ወጪውንም ከመቀነስ አንጻር ውጤት ተመዝግቦበታል። ለእያንዳንዱ ንቅናቄው ያስፈለገው ምን ስለጎደለ ነው የሚለውን ነገር የመለየት ስራ ተሰርቷል። ለምሳሌ ለፍትህ አካላቱ ንቅናቄው ሲሰጥ ፍትህ አካላት ላይ ምንድን ነው መሰራት ያለበት፣ ምንድን ነው ማገዝ ያለበት የሚለውን የመለየት፣ ተማሪዎች ላይ ምንድን ነው የሚለው ነገር፣ ይሄ ከተለምዶ ሞጁላር ቤዝድ የማድረግ ነገር። አሁን አንዳንድ ጊዜ ንቅናቄ ሲባል ሰው በአዳራሽ ሰብስቦ ወይም የሆነ ቦታ ላይ ሰብስቦ ፕሮቶኮልን ብቻ መሰረት አድርጎ ንግግር አድርጎ ምናምን ብቻ አይደለም ማለት ነው። ስለዚህ እያንዳንዱ ላይ ምንድን ነው ኢንጀክት መደረግ ያለበት፣ እያንዳንዱ ላይ ምንድን ነው መሰራት ያለበት የሚለው ነገር ላይ ነው። ሊያመው በሚችልበት መንገድ በቀጣይ ራሱን አክሞ አስተካክሎ ሊድንበት የሚችልበትን መንገድ ነው ስራዎች እየተሰሩ ያሉት እንደ ድሬዳዋ አስተዳደር ማለት ነው። ግብር ከፋይነት ወዶ መደረግ የሚገባውና ከአንድ አገር ወዳድ ዜጋ የሚጠበቅ መሆኑ ይታመናል። ለዚህም ሲባል በሚኒስቴር መስሪያ ቤቱ የሚሰጡ አቅጣጫዎችን መተግበርና ለተሻለ አገልግሎት ጥራት ሲባል ቴክኖሎጂን በእያንዳንዱ ግብይት ውስጥ ጥቅም ላይ መዋል ግብር ከፋዮች ሊለምዱት የሚገባ ጉዳይ መሆኑን ግብር ከፋዮች ራሳቸው የሚመክሩት ነው። እንደ ሀገር ማንኛውም ማህበረሰብ ወይንም ማንኛውም ድርጅት ወይንም ማንኛውም ግለሰብ አገሬ ነው ብሎ አገሬ የምትለማበት ነው ብሎ ግብሩን ሳያጭበረብር ቢያቀርብ ያው እንደምናየው ልማቱን ያፋጥናል ብዬ አምናለሁ። ሁሉም አካል ተጠቃሚው፣ ገዢው አካልም እንደዚህ ሁሉም ኃላፊነት መውሰድ አለበት። የሚከፍለው ግብር ለራሱ ለሀገሩ እንደሆነ ማወቅ አለበት ለህዝቡ። ይህን አንደርስታንድ አድርጎ ዘመናዊ ሲስተሞችን በመዘርጋት እንዴት በተጀመረው ዲጂታል እንትን በማድረግ ጥሩ መንገድ እየተካሄደ ነው። በዚህ ሁሉም ማህበረሰብ ኃላፊነት አለበት። ከተጠቃሚ እስከ ከፍተኛ ግብር ከፋዮች ያሉት ኃላፊነት እንዳለባቸው ተረድተው ነው መንቀሳቀስ ያለባቸው። እኛ ሚናችን ማለት አሁን ብዙ ጊዜ ፋይሊንግ እና ኢፔመንት የሚጠቀም ምን አይነት እኔ አንድ ቲና አንደርሰኝ ሲመጣ አክሰስ አድርጎ ያንን ህጋዊ ነው ህጋዊ አይደለም የሚለውን እንኳን ማየት ይችላል። ያንን ደግሞ መጠቆም ላለበት ነገር ጥቆም አድርጎ ማስያዝ ይችላል። ሲምፕል ነው ማለት የደረሰኝ ጉዳይ ላይ ማለት ነው። እሱ አሁን በኢፋይሊንግ የሚያሳውቅ ከሆነ ኢፋይሊንግ ላይ የቲን ነምበሩ ትክክል ነው ፎርጅድ ነው አይደለም የሚለውን ነገር ማወቅ እንችላለን። እኛም ቢሮችን ላይ ሆነን አይተን ነው እኛ የምንሰራው። ያ ካልሆነ ነገ ጠዋት ላይ የሚያስጠይቅ ነገር አለ። ስለዚህ ያንን ደግሞ ሪፖርት ስናደርግ እዛ ያሉትም ደግሞ ቢተባበሩ ተባብረው ያንን ነገር ማስወገድ ይቻላል ብዬ አስባለሁ።
በዘንድሮም በጀት አመት ግብር ለሀገር ክብር ንቅናቄ ተጠናክሮ እንደሚከተል የገቢዎች ሚኒስቴርና ጉምሩክ ኮሚሽን ይፋ አድርገዋል። ግብር ከፋዮችን ማስተማር፣ ማበረታታትና ዕውቅና መስጠት የዚህው ንቅናቄ አካል ሲሆኑ ህግን በማይከተሉና የንግድ ስርዓቱን በማዛባት ግብርን በሚሰውሩት ላይ ህጋዊ እርምጃዎች እንደሚወሰዱ የሚተበቅ መሆኑን ይፋ በሆነው የንቅናቄው መረጃ ተጠቁሟል። አሰራር ለማዘመን እንደ አገር የጀመርናቸው ፕሮጀክቶች አሉ። በተለይም ህገወጥ ደረሰኝ በማተም በሚሸጡት ላይ በቴክኖሎጂ አስተግፈን በተለይም ከኢንሳ ጋር በመቀናጀት አዲስ ፕሮጀክት ነድፈን በተለይም ግብር ስወራ ላይ ህገወጥ ታክስ ደረሰኝ አትሞ በሚሸጡት በሚያሰራጩት ደረሰኝ ግብይት ሳይኖር ደረሰኝ በሚሸጡት ላይ ህገወጥ ደረሰኝን ዲቴክት ከማድረግ አንጻር ቴክኖሎጂ የማዘመን ስራ በኢንሳ ለምቶ ተግባራዊ እንቅስቃሴ ውስጥ ለመግባት በሂደት ውስጥ ነውና ያለነው። ቴክኖሎጂ የማዘመን ስራው ግን ውጤታማ እንደሚሆን ተስፋ አድርገን ሰፊ ስራ እየሰራን ያለንበት ሁኔታ ያለ። እንደ ተቋም እንደ ሰፊ ስራዎች ይጠብቁናል። ምክንያቱም የቀጣይ በጀት ዓመት እቅድ ሰፋ ያለ ነው። እዛ ላይ ደግሞ ትልቅ ስራዎች መስራት ይጠበቅብናል። ለዚህም በ2016 የነበሩንን ጠንካራ ነገሮች አጠናክረን እንሄዳለን። ከዛ በተጨማሪ ደግሞ ሌሎች ጥረቶችን በማድረግ ቀጣይ የገቢ እቅዱንም ለማሳካት ሰፊ ጥረቶች እናደርጋለን። ለዚህም ዝግጁ ነን። ለቀጣይ በጀት ዓመት እቅዱን ለማሳካት መነሻ የሚሆኑ ስራዎች ስላሉ እነሱን አስቀጥለን የተሻለ ገቢ እንሰበስባለን። ይህ የሚሰበሰበው ደግሞ ለሀገር ነው። ምክንያቱም ገቢ ከሌለ ሀገር እንደ ሀገር መቀጠል ስለማይችል የታማኝ ግብር ከፋዮችን እያሰፋን እያስተማርን በአግባቡም እየተከታተልን ወደ ስርዓቱ እንዲመጡ ከማድረግ አንጻር እንደ ቅርንጫፍ ጽህፈት ቤት ደግሞ አገልግሎት አሰጣጦቻችንን የተሻለ በማድረግ ግብር ከፋዩ ፈልጎ ፈቅዶ ታክሱን እንዲከፍል ከማድረግ አንጻር ሰፊ ስራዎች በመስራት ያው የተጣለብንን አደራ ነው። ታክስ አደራ ስለሆነ በአግባቡ ግብራችንን ሰብስበን ለሀገር ደግሞ ለቀጣይ ዓመት የተሻለ ውጤት እንዲመዘገብ እናደርጋለን። የኢኮኖሚ ሉዓላዊነታቸውን ያስከበሩ ሀገራት ለታክስ ሕግና ስርዓት ተገዢ ሆነው ያገኙትን ገቢ በታማኝነትና በወቅቱ አሳውቀው ታክስ የሚከፍሉ ዜጎች በብዛት አሏቸው። ባደጉ ሀገራት ታክስ የማይከፍል ዜጋ በማህበረሰቡ ፍሪ ራይደር የሚል ስያሜ እየተሰጠው ይገለላል። በእኛም ሀገር ቢሆን ግብር የሚያጭበረብር ሰው ለሀገር የማያስብ ስለ ልጆቹ እና መጪው ትውልድ የዛሬና የወደፊት የህልውና ምንም የማይጨነቅ ሞኝና ተላላ ተደርጎ ሲቆጠር ወይም ሊቆጠር ይገባዋል። ዜጎች ግብር በመክፈል ሀገራቸውን፣ መንግስትንና ልጆቻቸውን እንደሚወዱ ማሳየት የሚችሉበት የታማኝነት ከፍታ ላይ እንዲገኙ መስራት የዚህ ትውልድ የሁላችንም የቤት ስራ መሆን ይገባዋል። ሀገርን መውደድ ዳር ድንበርን በመስዋዕትነት ከማስከበር እኩል ለኩል በተሰማሩበት የሥራ መስክ በተለይም በንግድ እንቅስቃሴ በተገኘ ገቢ ትክክለኛ ግብርን በመክፈልም ይገለጻል። እኛም የዛሬው መሰናዶ ስናበቃ በአመቱ ስለተከናወኑ ጉዳዮች በሰፊው ከከፍተኛ አመራሮች ጋር በመናደርጎ ቆይታ በሚኖርን ዝግጅት የምንመለስበት መሆኑን ለመጠቆም እንወዳለን። መልካም ሳምንት።